እንደሚታወቀው መንግስት የተሟላ የማክሮ ኢኮኖሚክ ሪፎርም ተግባራዊ ማድረግ ከጀመረ አሁን 2 ወራት ሆነዋል። ክቡር ጠቅላይ ሚኒስትር በሚመሩት የማክሮ ኢኮኖሚክ ስብሰባ ላይ የሪፎርሙን የ2 ወር አፈጻጸም ገምግመናል፣ አይተናል፣ ተነጋግረናል። እንደሚታወቀው ይሄ የተሟላ የማክሮ ኢኮኖሚክ ሪፎርም ፕሮግራም ተግባራዊ ሲደረግ የተለያዩ ዓላማዎች ነበሩት። በዋነኛነት በኢትዮጵያ ኢኮኖሚ ውስጥ የሚታየውን የውጭ ምንዛሬ እጥረት ለመቅረፍ እንዲሁም ባላንስ ኦፍ ፔመንት መዛባትን ለማስተካከል አንደኛው የሪፎርሙ ዓላማ ነው። ሁለተኛ ዘመናዊ የገንዘብ ፖሊሲ ተግባራዊ ማድረግ፣ በኢትዮጵያ ውስጥ የተረጋጋ የዋጋ ሁኔታ እንዲኖር ማስቻል የሪፎርሙ ቁልፍ ዓላማ ነበር። በሶስተኛ ደረጃ በኢትዮጵያ ውስጥ የተረጋጋ የፋይናንስ ስርዓት መፍጠር፣ ጤናማ የፋይናንስ ስርዓት መፍጠር ትልቁ የሪፎርሙ ዓላማ ነበር። በመጨረሻ የመንግስትን የገቢ አሰባሰብ በማሻሻል በማስተካከል እንዲሁም ውጤታማ የመንግስት ኢንቨስትመንት በማካሄድ በአጠቃላይ ልማቱን የሚደግፍ የመንግስት የፊስካል ፖሊሲ እና አፈጻጸም እንዲኖር ማስቻል፣ እዳን መቀነስ ትልቁ የማክሮ ኢኮኖሚክ ሪፎርም ፕሮግራም ዓላማዎች ነበሩ። ስለዚህ እንዳጋጣሚ ዛሬ 2 ወር ስለነበረ የአፈጻጸሙን በዝርዝር ገምግመናል። በተለይ በውጭ ምንዛሪ አስተዳደር ሪፎርሙ ዙሪያ ላይ የተለያዩ ሀሳቦች ተነስተዋል። በእነዚህ ጉዳይ ላይ የተለያዩ ሀሳቦችን ለመስጠት እፈልጋለሁ። በመጀመሪያ ደረጃ በውጭ ምንዛሬ ሪፎርም ረገድ መንግስት በጣም ታሪካዊ የሆነ በጣም ደፋር እና ለ5-10 ዓመታት የቆየ የውጭ ምንዛሬ ፖሊሲን መሰረታዊ በሚባል መልኩ አሻሽሏል። ማሻሻያ 2 ቁልፍ ጉዳዮች አሉት። አንደኛው ከዚህ በኋላ የውጭ ምንዛሬ አስተዳደሩ በገበያ ላይ የተመሰረተ እንዲሆን፣ በገበያ የሚመራ እንዲሆን ማስቻል ነው። ሁለተኛ ከዚህ በፊት ላለፉት ኦልሞስት 50 ዓመታት ብሔራዊ ባንክ ሲያወጣቸው የነበሩት ዝርዝር የውጭ ምንዛሬ መመሪያዎችን ወደ 87 የሚደርሱ መመሪያዎችን በአንድ ላይ በማሰባሰብ የተለያዩ የሪፎርም ስራዎችን ሰርተናል። ይሄ ከዚህ በፊት በተደጋጋሚ ሲገለጽ ስለነበረ በአጠቃላይ በውጭ ምንዛሬ ረገድ የተወሰደው እርምጃ በጣም ታሪካዊ፣ በጣም ደፋር እና በኢትዮጵያ ኢኮኖሚ ውስጥ የነበረውን ስር የሰደደውን የውጭ ምንዛሬ ችግር የሚፈታ ወሳኝ ሪፎርም እንደሆነ ሁሉንም የሚያግባባ ጉዳይ ነው። ይሄ ሪፎርም ከተተገበረ በኋላ ምን አዲስ ነገር መጣ? ባለፉት 2 ወራት ምን አዲስ ነገር ያያችሁ ከተባለ አንዳንድ ጉዳዮች ማንሳት እፈልጋለሁ። በመጀመሪያ ደረጃ ይህ ታሪካዊ የሆነ የውጭ ምንዛሬ ሪፎርም ተግባራዊ ከተደረገ በኋላ ሌሎች ሀገሮች አይተን በማናውቀው ልክ በጣም ጠንካራና ውጤታማ እና ምሳሌ የሚሆን ሪፎርም የሆነው። ከዚህ በፊት ለምሳሌ ተመሳሳይ ሪፎርም ናይጄሪያ፣ ግብጽ ተደርጎ ነበረ። ከነዚህ ሀገሮች በተለየ ሁኔታ የኢትዮጵያ የውጭ ምንዛሬ ሪፎርም የተሳካ እንደሆነ ቁልፍ ምልክቶች እየታዩ ነው። ለምሳሌ ላብነት ለመግለጽ በትይዩ ገበያውና በባንክ ገበያው መካከል የነበረው ልዩነት ወይም ፕሪሚየም የምንለው ከሪፎርሙ በፊት ከነበረበት 100% አሁን ከ3% በታች ወርዷል። ስለዚህ በአጭሩ ኮላፕስን ያደረገው የትይዩ ገበያውና የባንክ ገበያው ተገናኝቷል፣ ሞሮሎስ ተገናኝቷል። በእንደዚህ አይነት በውጭ ምንዛሬ አስተዳደር ሪፎርም ውስጥ ብዙ አገሮች እንደሚደረገው ከ10% በታች ከሆነ የተሳካ ነው የሚባለው፣ የእኛ ከ3% በታች ነው። ይሄ ቁልፍ ስኬት ነው። ይህ አይነት ጠንካራ ታሪካዊ ሪፎርም በዋጋ ሁኔታው ላይ ከፍተኛውን ንረት በማያመጣ ሁኔታ ተግባራዊ መደረጉ የኢትዮጵያን ሪፎርም የተለየ ያደርገዋል። ከዚህ በተጨማሪ ሌሎች ጥሩ የሚባሉ ምልክቶችን እያየን ነው። ለምሳሌ ኤክስፖርትን ብንመለከት የአምናውን የመስከረም ወር ኤክስፖርትና የዘንድሮውን የመስከረም ወር ኤክስፖርት ብናስተያየው በ53% ጨምሯል። ይህ ብቻ አይደለም። ሬሚተንስን በተመለከተ ከውጭ ዜጎች ወይም ደግሞ ኢትዮጵያኖች ለቤተሰቦቻቸው የሚልኩትን ሬሚተንስ ብንመለከት ከአምናው የመጀመሪያው ኳርተር ጋር ሲወዳደር የአሁኑ የመጀመሪያው ኳርተር ከአምናው ኳርተር ጋር ሲወዳደር በ145% ጨምሯል። ስለዚህ ወደ ኢትዮጵያ ኢኮኖሚ የሚመጣው የውጭ ምንዛሬ ግኝት ከእለት እለት እየጨመረ እንደሆነ ማየት ይቻላል። ሌላ በጣም ቁልፍ አብነት መጥቀስ የምፈልገው እና የሪፎርሙን ስኬታማነት የሚያሳየው በወርቅ ላይ ያለው መሻሻል ነው። በወርቅ ኤክስፖርት ላይ ያለው መሻሻል ነው። ለምሳሌ አምና በዚህ በተለይ ከጁላይ እስከ ሴፕተምበር ባለው
በመጀመሪያ ኳርተር የነበረው የተገኘው ከወርቅ ውጭ ምንዛሬ 58 ሚሊዮን ዩኤስ ዶላር ብቻ ነበር። በተመሳሳይ ጊዜ በአሁኑ ወቅት ከወርቅ ኤክስፖርት የተገኘው 488 ሚሊዮን ዶላር ነው። ይሄ የሚያሳየው ወርቅን በተመለከተ ከአምና ጋር ሲወዳደር ከ540% በላይ እድገት አሳይቷል። አምና ከወርቅ በአመቱ የተገኘው የውጭ ምንዛሬ ወደ 255 ሚሊዮን ዩኤስ ዶላር ነው። ዘንድሮ በመጀመሪያዎቹ 2-3 ወራት ከጎልድ የተገኘው የውጭ ምንዛሬ ኦልሞስት 500 ሚሊዮን ዩኤስ ዶላር እየደረሰ ነው። 490 ሚሊዮን ዶላር፣ 488 ሚሊዮን ዩኤስ ዶላር፣ ኦልሞስት 500 ሚሊዮን ዩኤስ ዶላር እየደረሰ ነው። ይሄ ሲታይ አምና አመቱን ሙሉ ያገኘነው የወርቅ ገቢ ዘንድሮ የሱን እጥፍ በሶስት ወር ማግኘት ችለናል። ይሄ ሌላው የውጭ ምንዛሬ ሪፎርሙ ስኬት የሚያሳይ ነው። ይሄ በመሆኑ ከዚህ በፊት እንደሚታወቀው ወርቅን በተመለከተ የኢትዮጵያ ኢኮኖሚ ይበዘበዝ ነበረ። ኢትዮጵያ የወርቅ ፕሮዳክሽን፣ የወርቅ ግኝት ወደ ጎረቤት ሀገሮች ይሄድ ነበረ። ይሄ አሁን ወደ ኢኮኖሚው እንዲመጣ ሆኗል። ስለዚህ ከዚህ በፊት የነበሩት የኮንትሮባንድ አሰራሮች፣ ህገወጥ አሰራሮች እየተሻሻሉ፣ በፖሊሲ እየተሻሻሉ የኢትዮጵያ ኢኮኖሚ የሚያመነጨውን የውጭ ምንዛሬ እያገኘ እንደሆነ በግልጽ ማየት ይቻላል። የብሔራዊ ባንክ የውጭ ምንዛሬ ክምችትን በምንመለከትበት ጊዜ ከሪፎርሙ በፊት ባለው ወር ላይ ያለው ክምችትና አሁን ያለውን ክምችት ስናወዳደር በ153% አድጓል። በሌላ በኩል የግል ባንኮች ያላቸው የውጭ ምንዛሬ ክምችት፣ ባንኮቹ የራሳቸው የውጭ ምንዛሬ ክምችት አላቸው፣ ከሪፎርሙ ወር በፊት ከነበረውና አሁን ያላቸው በምናስተያይበት ጊዜ በ29% አድጓል። በአጠቃላይ በባንክ ሲስተም ውስጥ የብሔራዊ ባንክንም የግል ባንኮችን መወስደን ያለው የውጭ ምንዛሬ ክምችት በ80% በእነዚህ ሁለት ወራት ውስጥ አድጓል። ስለዚህ ሪፎርሙ እንደታሰበው እንደተጠበቀው በስኬታማ መልኩ እየተተገበረ ነው። የውጭ ምንዛሬ ግኝታችን መሰረታዊ በሚባል መልኩ እየተሻሻለ ነው። ሰዎች የውጭ ምንዛሬ ፍላጎት ያላቸው ሰዎች ወደ ባንክ ሄደው የውጭ ምንዛሬ ማግኘት እየቻሉ ነው። ይሄ በሚሆንበት ጊዜ በአጠቃላይ የኢኮኖሚውን ውጤታማነት እና የኢኮኖሚውን ተወዳዳሪነት መሰረታዊ በሆነ መልኩ እያሻሻለው ነው። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት የኢትዮጵያ መንግስት የተረጋጋ የውጭ ምንዛሬ ስርዓት እንዲሰፍን ጉልህ ጥረት ያደርጋል። የተረጋጋ የውጭ ምንዛሬ ስርዓት መኖሩም የማይቀር ነገር ነው። ብሔራዊ ባንክ እና ባንኮች የተረጋጋ የውጭ ምንዛሬ ስርዓት እንዲኖር የሚያስችል በቂና አስተማማኝ የውጭ ምንዛሬ ግኝት አላቸው። ብሔራዊ ባንክ እንደ ሁኔታው የተረጋጋ የውጭ ምንዛሬ ስርዓት እንዲኖር ለማስቻል የተለያዩ እርምጃዎችን ይወስዳል። ስለዚህ በዚህ ረገድ ምንም አይነት ችግር እንደሌለ ህብረተሰቡ ተረድቶ በተረጋጋ ሁኔታ የውጭ ምንዛሬ የሚፈልግ ሰው ወደ ባንኮቹ በመሄድ የውጭ ምንዛሬ ሊያገኝ እንደሚችል በዚህ አጋጣሚ መግለጽ እፈልጋለሁ። ከዚህ በተጨማሪ ነው የሬሚተንስ ኩባንያዎች ከባንኮች ጋር በቅርብ እየሰሩ አሁን ያለው የውጭ ምንዛሬ ሬት ተወዳዳሪ በመሆኑ በባንክ ስርዓቱ ሊስተናገዱ ይገባል። ኤክስፖርተሮቹም ያገኙትን የውጭ ምንዛሬ ግኝት በባንክ ስርዓቱ ሊስተናገዱ ይገባል። ይሄ ሲሆን የጀመርነው የሪፎርም ስራ አሁን እንደታየው ጠንካራ የሆነ ውጤት እያስገኘ ለሚቀጥለው ዓመት ይሄዳል የሚል ጽኑ እምነት አለ። አጠቃላይ የውጭ ምንዛሬ ስርዓቱን የተሳካ ለማድረግ ለፎሬን ኤክስቼንጅ ቢሮስ የምንላቸው በተለይ ለጉዞ ውጭ ምንዛሬ ለሚፈልጉ ሰዎች የውጭ ምንዛሬ የሚያቀርቡ ድርጅቶች ለአምስት ድርጅቶች ብሔራዊ ባንክ ፍቃድ ይሰጣል። ስለዚህ ለማጠቃለል የውጭ ምንዛሬ ስርዓቱ እየተረጋጋ በኢትዮጵያ ያለው የውጭ ምንዛሬ እጥረት በሂደት እየተቀረፈ የውጭ ምንዛሬ የሚፈልጉ ሰዎችም ከባንክ የሚፈልጉትን የውጭ ምንዛሬ የሚያገኙበት ስርዓት እየተፈጠረ የውጭ ምንዛሬ ግኝታችን እየተሻሻለ እንደመጣ ህብረተሰቡ ሊገነዘብ ይገባል። በዚህ ረገድ ብሔራዊ ባንክ ይሄን ለማድረግ ለማስተካከል የሚያስችል ቁልፍ መሳሪያዎች እና ሪዘርቭ እንዳለው በዚህ አጋጣሚ መታወቅ ያስፈልጋል። በተለይ ባንኮች ነዳጅን በተመለከተ ለሚያቀርቡት የውጭ ምንዛሬ ተጨማሪ ድጋፍ ለመስጠት ብሔራዊ ባንክ እንዲሁ ተጨማሪ የውጭ ምንዛሬ ለባንኮቹ እና ለነዳጅ ድርጅት በሚቀጥሉት ቀናት ያቀርባል። ስለዚህ የውጭ ምንዛሬ ስርዓቱ እየተረጋጋ ሆኖ እንደሚቀጥል ጽኑ እምነት አለን። ይህን ተግባራዊ ለማድረግ የሚያስችል ቁልፍ መሳሪያም አለን። በቂ የውጭ ምንዛሬ ክምችትም አለ። ይህም ከወርወር እየተሻሻለ እየሄደ እንደሆነ ዴታዎችን በማየት መረጋገጥ እንደሚቻል በዚሁ አጋጣሚ ለመግለጽ እፈልጋለሁ። ስራቸው በጣም ትልቅ እና አዎንታዊ ከሆኑ ሪፎርም ስራዎች መካከል
አዲስ ዘመናዊ የሆነ የገንዘብ ፖሊሲ ተግባራዊ ማድረግ ነው። ይሄ ዘመናዊ የሆነ የገንዘብ ፖሊሲ ተግባራዊ በመሆኑ ነው ከአመት አመት ከወር ወር ያለው የኢንፍሌሽን ወይም የዋጋ ንረት ደረጃ እየቀነሰ እንደሆነ የሚታይ ነው። ለምሳሌ አምና ከነበረበት 28-29% ዋጋ ንረት አሁን ዘንድሮ ወደ 17% ቀንሷል። ይሄ የሆነበት አንደኛው ምክንያት በእርግጥ መንግስት ምርትና ምርታማነትን ለማሳደግ ከሚሰራቸው ስራዎች በተጨማሪ ብሔራዊ ባንክ ጥብቅ የሆነ የገንዘብ ፖሊሲ ተግባራዊ ማድረጉ ነው። በተለይ ብሔራዊ ባንክ ከዚህ በፊት ለመንግስት የሚሰጠውን ብድር ባለፈው ዓመት መሰረታዊ በሚባል መልኩ ቀንሶ ነበረ። ዘንድሮ ደግሞ ብሔራዊ ባንክ ለመንግስት የሚሰጠው ተጨማሪ ብድር ስለሌለ፣ እንዲሁም ባንኮች የሚያበድሩት ብድር ገደብ ስለተበጀለት፣ ከዚህ በተጨማሪ ብሔራዊ ባንክ ኦፕን ማርኬት ኦፕሬሽን የሚባል አካሄድ ስለጀመረ፣ በዚህ አካሄድም በኢኮኖሚ ውስጥ በዛ ያለ ገንዘብ በሚኖርበት ጊዜ ከኢኮኖሚ ውስጥ ያን ገንዘብ መመለስ የሚቻልበት አሰራር ስለመጣ በአጠቃላይ ጥብቅ የሆነ የገንዘብ ፖሊሲ መከተላችን እና ያን ይዞ መሄዳችን የማይቀር ጉዳይ ነው። ይህም በመሆኑ በኢትዮጵያ ኢኮኖሚ ውስጥ የተረጋጋ የውጭ ምንዛሬ ስርዓት እንዲኖርና የተረጋጋ የዋጋ ሁኔታ እንዲኖር ያግዛል። ስለዚህ በሚቀጥሉት ቀናት፣ በሚቀጥሉት ወራት ብሔራዊ ባንክ እንዲሁ የጀመረውን ጥብቅ የገንዘብ ፖሊሲ አጠናክሮ እንደሚቀጥል በዚህ አጋጣሚ ለመናገር እፈልጋለሁ። የብሔራዊ ባንክ ቁልፍ ስራ የፋይናንስ ስርዓቱ በተገቢው መልኩ እንዲመራ ማስቻል ነው። በተለይ ባንኮች የውጭ ምንዛሬ አሰጣጥን በተመለከተ፣ ብድር አሰጣጥን በተመለከተ አሁን እዚህም እዛም የምናያቸው ትክክል ያልሆኑ ያልተገቡ አሰራሮችን እናያለን። እነሱን ለማስተካከል ብሔራዊ ባንክ ጠንካራ የሆነ ቁጥጥር በሚቀጥሉት ቀናት ያካሂዳል። በዚህ ስራ ህገወጥ በሆነ ስራ የተሳተፉ ሰዎች ላይ የማያዳግም እርምጃ እንደሚወስድ በዚህ አጋጣሚ ለማሳሰብ እወዳለሁ። በአጠቃላይ መንግስት ከሁለት ወራት በፊት የጀመረው ታሪካዊ የሆነው የተሟላው የማክሮ ኢኮኖሚክ ሪፎርም ፕሮግራም በተሳካ ሁኔታ በተሟላ ሁኔታ እንደጠበቅነው እንዳሰብነው እየሄደ እንደሆነ በዚህ አጋጣሚ ለህብረተሰቡ ማረጋገጥ እፈልጋለሁ። አመሰግናለሁ።